ሰላም የግሎብዶክ ቤተሰቦች እንዴት ናችሁ? ናፖሊዮን ተስፋዬ ነኝ ከግሎብዶክ አካዳሚ። ይኸው የሰባተኛ ክፍሎች 3 ቻፕተር አገባደን አራተኛው ቻፕተር ላይ ደርሰናል። አዲስ ቻፕተር አዲስ ዲስከሽን የምንጀምርበት የመጀመሪያው ቀናችን ነው ማለት ነው። ዌልካም ቱ ግሬድ 7 ሳይንስ ቻፕተር 4 ሴልስ as the basis of life የሚለውን የቻፕተራችሁን ቶፒክ ስቴፕ ባይ ስቴፕ ሰባብረን የምንማማርበት ቀን ላይ ደርሰናል ማለት ነው። today we'll start a new topic እና የምንጀምርበት ቶፒክ ደግሞ purpose and invention of a microscope. so basically ስለ ሴሎች ስናወራ እናንተ እኔ እንደምታዩት በዚህ ቴሌቪዥን ስክሪን ውስጥ ወይም ዩቲዩብ ላይ ቁጭ ብላችሁ እንደምትመለከቱኝ ሴሎችን ልታያቸው ትችላላችሁ? it is impossible አይደለ? They are only visible through our naked eye. It is completely impossible to view cells. አይደለ? ያንን ነገር ደግሞ ይሄ ዩኒታችን የሚጀምረው በዚህ ዲስከሽን ከሆነ cells at the microscopic ወይም as a base of life የሚለውን ነገር ካወቀን ሴሎችን ልንረዳ ይገባል ማለት ነው አይደል? by definition ስንጀምር ራሱ ሴል የሚለውን ኮንሰፕት ልንረዳው ይገባል። እንድረዳው ከሚያስችሉኝ ደግሞ አንደኛው ቱሎች መካከል it is a microscope basically ማለት ነው። I need a microscope. So without it is impossible, right? It is utter impossibility. ሴሎችን አይቼ ለማስተማር እንደዚህ ኮምፓይል አድርጌ ለእናንተ ለማቅረብ ሳይንቲስቶችም ተረድተው ለሌሎችም ማስተማር ባልቻሉ ነበር ማለት ነው። right? ባልቻሉ ነበር። it is impossible. so microscope ምንድነው? what are the purposes? በሁለት ፓርት ከፍለን የምናየው ይሆናል። በዚህኛው ቪዲዮ ፐርፐዛቸውን እንመለከታለን። በቀጣዩ ዲስከሽናችን ደግሞ ኢንቬንሽናቸው ምን ይመስላል? አንቶኒ ቫሊዋን ሁክ ምን አረገ? ከዛ ዘካሪያስ ሃንሰን እና አባቱ ምን አረጉ? ከዛስ እንዴት ነው ማይክሮስኮፕ ኢቮልቭ እያደረገ የመጣው የሚለው ነገር እንማማራለን ማለት ነው። ዌልካም ቱ ቻፕተር 4 ጋይስ። አይ ሆፕ ከዚህ በፊት የነበሩት ቪዲዮቻችን እንደጠቀሟችሁ እንደረዷችሁ እንዲሁም ተምራችሁ ያሰባችሁትን ነገር እንዳረጋችሁ ተስፋ አደርጋለሁ። ዛሬ አዲስ ቻፕተር እንጀምራለን። ዌልካም ቱ ቻፕተር 4። ከመቀጠላችን በፊት ይኸው እዚህ ጋር የቴሌግራም ቻናላችን ቁጭ ብሎላችኋል። ስልካችሁ የምትጠቀሙ ቤተሰቦቻችን የቴሌግራም ቻናላችን ተጠቅማችሁ ሀሳብና አስተያየታችሁ ልታጋሩን ትችላላችሁ። የምናስተካክለው ነገር ካለ የምንሰራላችሁ ቪዲዮ ካለ ፕሊዝ ሀሳባችሁን ከማጋራት ወደኋላ እንዳትሉ። የዩቲዩብ ቻናላችን የምትከታተሉ ቤተሰቦቻችን ደግሞ ላይክ፣ ኮመንት፣ ሰብስክራይብ እና ሼር እንደምን ጊዜውም የእኛን ቪዲዮ ስትከታተሉ ስራችንን እጅጉን አብስቶ ስለሚረዳን ቪፒኤን አብርታችሁ እንድትመለከቱ እንዲሁም አዳዲስ ቪዲዮዎችን ስለቅ በቀላሉ እንድታገኟቸው ኖቲፊኬሽን በተናችሁን ማብራታችሁን እንዳትረሱ። Let's begin this new chapter. So, welcome to the first topic 4.1.1 the discussion of microscopes ማለት ነው። so ኢንቬንሽናቸው እንዳልኳችሁ ፓርቱ ላይ በዚህ ቪዲዮ ደግሞ ስለ ፐርፐዛቸው እናያለን ማለት ነው። ኦኬ እናያለን። so አሁን ላይ ቶፒካችሁ ሰባተኛ ክፍል ላይ እንደ ጀነራል ሳይንስ ግሬድ 8 ጀነራል ሳይንስ አውቶማቲካሊ ግሬድ ላይን ላይ ሲገቡ it becomes biology and ይሄ ነው እንጂ the only difference ይሄ ነው እንጂ the topics are relatively similar። እዚህ ጋር ቤዝ ግራውንድ እንድትይዙ ስለተፈለገ ማለት ነው እነዚህ ቶፒኮች የመጡት። so ከስሙ ስንጀምር ማንኛውም ነገር ጀነራል ሳይንስም ሆነ ባዮሎጂም እንደዚህ የሚነበቡ ኮርሶች ሲኖሩ ቶፒካቸውን አንደርስታንድ ለማድረግ ከተፈለገ ከስማቸው መጀመር ነው። ኦኬ ስታርት ፍሮም ዴር ኔምስ። ሶ ማይክሮስኮፕ አይደለ? ኦኬ ስኮፕ ራይት? ማይክሮስኮፕ ኦኬ ሶ ናው ካን አይ ክላሲፋይ ይሄ ነገር ለሁለት ከፍዬ ለመለከተው እችላለሁ? ከዛ አንደርስታንዲንግ ሊጨምርልኝ ይችላል? ኦፍ ኮርስ ዩ ካን ራይት? እዚህ ጋር ያለውን የመጀመሪያውን ተርም እንመልከት። ማይክሮ እንደዚህ ከፍለ ነው እኔ ማይክሮ ማለት ትንሽ ነው አይደል? the complete opposite of micro is macro አይደለ? ማክሮ so ማይክሮ ማለት by definition it is ትንሽ right? ትንሽ ማለት ነው። ስኮፕ ማለት ማየት ማለት ነው። ኦኬ it is a ስኮፕ ማለት ያ ነው። ስለዚህ ማየት ትንሽ ነገርን ማየት ማለት ነው by definition ትንሽ ነገርን ማየት የሚያስችል ኢንስትሩመንት as you can see micro is tiny okay scope means to view ሁለቱን አንድ ላይ ስናመጣቸው ladies and gentlemen we have a magical word microscope ማለት ነው። so welcome to view tiny structures ወይም tiny የሆኑ ማቴሪያሎችን ወይም ደግሞ ነገሮችን የምናይበት structure we call it a microscope ማለት ነው። ኦኬ ማይክሮስኮፕ ማለት ነው። so ተርሚኖሎጂ እዚህ ጋር ተቀምጦልን አይደለ? ማይክሮስኮፕ የምትለዋን እቺን ኢ ወደ አይሲ ብቀይራት እንዲህ ባረጋት it becomes microscopic አይደል? ማይክሮስኮፒክ ሶ ምን ማለት ነው? እዚህ ጋር እንደዚህ ብትከፍሉት አሁንም ትንሽ ነው ማየት አይደለ? ማይክሮስኮፒክ በትልቅ ኔክድ መሆነ አያችን it is invisible to our naked eye ምን ያስፈልገናል? የሚያሳየን ቱል ያስፈልገናል። that is it is a microscope ወይም ደግሞ ማይክሮስኮፒ ይባላል ማለት ነው። ኦኬ ማይክሮስኮፒ so ማይክሮስኮፒ ማለት እነዚህን በአይን የማይታዩ ሴል ስትራክቸሮችን ማይክሮስኮፕን ተጠቅመን ማየት ማለት ነው። to view cells using a microscope it is called microscopy. okay ማይክሮስኮፒክ ማለት ደግሞ
በአይን መታየት የማይችሉ something that is invisible to our naked eye ማለት ነው okay something that is invisible to our naked eye by definition it is called microscopic so we have three different terms ማለት ነው አይደለ መጀመሪያ ያየነው microscope okay I have a microscope then the second one I have microscopic አይደለ microscopic so microscope it is the instrument microscopic ሳረጋው በአይኔ ማየት ማልችለው ግን something that is only visible through a microscope ማለት ነው ማይክሮስኮፒ ሲሆን ደግሞ to actually see እዛው ላይ ነገሮችን ማየት ፕሮሰሱ የማየት ፕሮሰሱ ደግሞ we call it oh I just tapped my eye microscopy microscopy ይባላል ማለት ነው so you have basically there are three terminologies ማለት ነው ከስያሜው first to understand a thing always start from the terminology ማለት ነው okay we'll study about the parts do not worry step by step ስለምናያቸው ማለት ነው so ስለምናያቸው ምንድነው ጥቅማቸው ማይክሮስኮፖች okay so we discussed microscope ትንሽ ነገርን ማየት ነው አይደለ ትንሽ ነገርን ማየት so tiny የሆነ ነገር ለማየት ምን ማድረግ አለብኝ ማታለቅ አለብኝ አይደለ ለዛ ነው ኮመንጽሩን አውልቀን okay now I can see okay now I can see right I can put it back on the only reason ይሄን ያደረኩ ያለሁት ምንድነው ማግኒፋይ ሆኖ clear ሆኖ እንዲታየኝ ነው right this is the only purpose magnify objects that appear to make them appear larger than they are of course you know to make them appear larger than they are መጀመሪያቺ የምታክል ዶት ነበረች በማይክሮስኮፕ ስታዩት ይሄ ሊያክል ይችላል okay just like this one ከዚህ ጽሁፍ ጀርባ ያለውን እንትን ተመልከቱት አጻጻፍ imagine ማይክሮስኮፕ ባይኖር can you see this እዚህ ጋር ያለውን ኤሪያ መመልከት ትችላላችሁ it's really difficult አይደለ ልክ ግን ሌንሱ ወይም ማይክሮስኮፕን ባመጣችሁ ሰዓት ክሊር ሆኖ ይታያል ይህ ማለት in actuality እዚህ ጋር የምታዩት ሪያሊቲ ነው ማለት አይደለም እዚህ ጋር የምታዩት የጽሁፍ ወይም አጻጻፍ ስልቱ ኤግዛክትሊ ይሄ ነው ማለት አይደለም right ምክንያቱም ሌንሱን አምጥቼ ነው ያሳደግኩት እንጂ in reality ይሄ ነው ግን ይሄን በሌንስ ውስጥ ሳያው ግብዳ ሆኖ ሊታየኝ ይችላል ማለት ነው okay ትልቅ ሆኖ ሊታየኝ ይችላል you actually make them appear larger than they are that is the sole purpose የማይታዩትን ነገሮች እንዲታዩ አድርጎ የማሳየት ስቴጅ and that is called a microscopy ማለት ነው remember a microscope is a tool አይደለ that we can use to see microscopic is something that is really tiny and invisible to our eyes microscopy ሲሆን ደግሞ the process of seeing tiny things using a microscope it is called microscopy ማለት ነው okay microscopy ማለት ነው very good so አሁን ለምሳሌ እዚህ ጋር የምትመለከቱት ፒክቸር አለ አይደለ ቅጠል ነው የሚታያችሁ right inside እንዳታዩት okay yeah I think I'm guarding it so you're seeing this structure before using a microscope ውስጡ ያለው ስትራክቸር ይታያችኋል እስቲ ገምቱ ምን ነገሮች ይታያችኋል ባይናችሁ የምታዩት የሞርፎሎጂካሊ ወይም ደግሞ እንዲህ በትልቁ ሊታይ የሚችለው የቅጠሉን ክፍል ነው አይደል እዚህ ጋር ያያችሁ ያላችሁት okay let's come to this side now ልክ ማይክሮስኮፕ ከታየ በኋላ ወይም እዚህ ጋር የምትመለከቱት አፕላይ ካደረጋችሁት በኋላ ስቴጁ ላይ ካስቀመጣችሁት በኋላ can you imagine እነዚህን ስትራክቸሮች እዚህ ጋር የሚታዩት መጀመሪያ አይታችኋቸዋል እነዚህን ስትራክቸሮች it's impossible አይደለ impossible ነው ምክንያቱም እንደ ዶት ነው የሚታዩት ልክ እንደዚህ ዶት ሊሆን ይችላል እንደዚህ ዶት ሆኖ ሊሆን ይችላል እዚህ ላይ የሚታዩዋችሁ ግን ስቴጅ ላይ ያስገብታችሁ ስትመለከቷቸው ladies and gentlemen we have a very beautiful structure of a leaf ማለት ነው okay structure of a leaf that happens after you use this microscope ማለት ነው ከማይክሮስኮፕ ራሱ the most important structure that is used to magnify an object it is a lens ማለት ነው okay it is a lens okay a lens so a lens ማለት ነው እናወራለን ስለ simple compound light electron ምን ማለት ናቸው we will discuss do not worry okay እዚህ ጋር ልትይዙት የሚያስፈልገው የመጀመሪያው ነገር እዚህ ጋር የምታያቸውን በአይናችን possibly ልናያቸው ማንችላቸውን ስትራክቸሮች እንድናያቸው የሚያደርገን የማይክሮስኮፕ ክፍል ፓርት we call it a lens okay simple ማለት አንድ ሌንስ ያለው ነው compound it could have multiple eyepiece ላይ ያለ ሌንስ አለ እዚህ ጋር ኦብጀክቲቭ ሌንሶች አሉ multiple lenses ካላቸው we call them compound we will discuss ምን ማለት እንደሆነ ማለት ነው do not worry about those ግን እዚህ ጋር እንደምታዩት መጀመሪያ ታይኒ የነበረውን ኦብጀክት ታይኒ የነበረውን እነዚህ ስትራክቸሮች በአይናችን አይታዩንም እዚህ ጋር ጠቃጠቆ ሆኖ ሊሆን ይችላሉ የሚታዩን ማይክሮስኮፕ አፕላይ ካደረግን በኋላ ትልቅ ሆኖ እንዲታዩን ወይም to actually make them much larger you use or the part of the microscope we use is a lens ማለት ነው okay a lens ማለት ነው very good so እዚህ ጋር እንደምታዩት እስቲ ጥቅሞቻቸውን ደግሞ how detailed ወይም it allows a detailed study of structures
ቅድም እንዳየነው የቅጠሉን ፒክቸር ስንመለከተው ከዚህ በፊት የነበረው ይሄንን በማይክሮስኮፕ ስር አድርጌ ስመለከተው ማይክሮስኮፒካሊ እንዲህ አይነት ስትራክቸር ላይ ይችላል። ኦኬ እንዲህ አይነት ስትራክቸር ላይ ይችላል ማለት ነው። is it possible? አሁን ይሄን ስትራክቸር ስታዩት it seems like የሆነ ስፖንጅ እያያችሁ ሊሆን ይችላል የሚመስለው ፎም ፍራሽ ላይ የተኛችሁ ነው የሚመስለው as you can see it literally looks like that። ከዛም ሳይንቲስቶች ደግሞ የበለጠ ጥናት የበለጠ ሳይንቲፊክ ዲስከቨሪ ግሎባላይዜሽኑ ቴክኖሎጂካል ርቀቱ እያለ ይደርስና የጋ መተናል እያንዳንዱ ስትራክቸር ከፋፍልን ወደ መመልከት መተናል እስከነ ጥቅማቸው ማለት ነው እስከነ ጥቅማቸው። ለምሳሌ as you can see here there is a structure in a plant called a xylem ዛይለም የተባለ ስትራክቸር አለ አይደለ? ዛይለም የዚህ ነገር ፋንክሽን ፕላንቶች እንዴት ነው ፋንክሽን የሚያደርጉት የሚለውን ነገር አንደርስታንድ ለማድረግ ስለዚህ ስትራክቸር ማውራት it is a must ነው right? ስለ ዛይለም ማውራት ማለት ነው። ኦኬ ይሄንን ካለን what is the function of a xylem ምን ይመስላችኋል? what is the function of a xylem? እስቲ ፖዝ ዘ ቪዲዮ አናላይዝ አድርጉት። ብዙ ጊዜ ሲወሩ የምትሰሟቸው ፍሎኤም ኤንድ ዛይለም የተባሉ ሁለት የፕላንት ስትራክቸሮች አሉ። what are the functions of these structures? So we all know the process of photosynthesis አይደለ? ሁላችንም እንደምናውቀው there is a process called photosynthesis right? photosynthesis የተባለ ፕሮሰስ አለ። okay አሁን ልክ ዲስከሽናችንን ስንጀምር we started by saying a microscope ማይክሮ ማለት ትንሽ ነው ስኮፕ ማለት ማሳደግ ነው። ትንሽን ነገር ተለቅ አድርጎ የማሳየት ፕሮሰስ by definition we call it a microscope ብለን እንጠራለን ማለት ነው ፕሮሰሱን ማለት ነው። ኦኬ ወይም ኢንስትሩመንቱን ማይክሮስኮፕ ፕሮሰሱን ማይክሮስኮፒ እንለዋለን ተባባልን። አሁን ይሄን ቃል እስቲ ከፍለ ነው እኔ ኦኬ let's again do this ፎቶ by definition ማለት ላይት ነው። ኦኬ ላይት ማለት ነው ብርሃን ማለት ነው። ኦኬ ፎቶ ማለት ላይት ነው። ሲንተሳይዝ ያው ሁላችንም እንደምናውቀው ምንድነው ማምረት ማለት ነው ፕሮዳክሽን ኦኬ ፕሮዳክሽን ማለት ነው you have a light and you produce ሁለቱን አንድ ላይ ሳመጣቸው የፀሐይ ብርሃንን ተጠቅሜ የሆነ ነገር ማምረት ከሆነ by definition I have photosynthesized ማለት ነው right? by definition I have photosynthesized አድርጌያለሁ ማለት ነው ፎቶሲንተሲስ አድርጌያለሁ ማለት ነው። ይህም ማለት ፕላንቶች የፀሐይ ኢነርጂን ተጠቅመው ምግባቸውን የሚያመርቱበትን ፕሮሰስ we call it photosynthesis ማለት ነው። ፎቶሲንተሲስ ብለን እንጠራዋለን። it is a simple chemical formula አይደለ? ሁላችንም እንደምናውቀው you want to say magic? everybody hang on. okay we have H2O. okay we have carbon dioxide. okay I'm going to show you magic. okay so this guy gives you sorry this is not how it is. let's check out and erase it now. okay let's erase this and change it with this guy. okay I don't think a space will be enough. okay sure so let's write it here. I think you guys can see it here. H2O plus carbon dioxide right? it gives you what? C6H12O6 plus oxygen right? oxygen this is the chemical reaction. so you want to see magic? ከዚህ በፊት የነበረው ዲስከሽናችሁ ላይ ኬሚካል ኢኩዌሽን ባላንስ ስለማድረግ ተመልክታችሁ ነበር አይደል? የመጀመሪያው ቻፕተሮቻችሁ ላይ look at the magic. I'm going to write 6 I'm going to write 6 and I'm going to write 6. ladies and gentlemen the chemical equation has been balanced. you want to check how many water do I have? 6 ሲባዛ በ2 12 hydrogen. very good. 6 oxygen plus how much? እዚህ ጋር 6 oxygen plus 12 plus 6 it is 18. እዚህ ጋር 6 አለኝ አይደለ? 6 oxygen 6 times 2 12 plus 6 18. ተራ can you see it? it is balanced ማለት the most simplest chemical equation to balance your photosynthesis chemical equation ነው ማለት ነው. all you have to do is just write 6 ከዛ አንድ ስቴፕ ዘላችሁ 6 ከጻፋችሁ chemical equation balanced ነው ማለት ነው. so አሁን ወደ ዲስከሽናችን ስንመለስ እዚህ ጋር የምትመለከቱት ስትራክቸር ዛይለም ብላችሁ የምትጠሩት ምን ይመስላችኋል ጥቅሙ? ከዚህ chemical equation ከተነሳን okay let's see carbon dioxide ከማን ነው የመጣው? ከኛ right? then I'm going to give carbon dioxide out. ከኔ ነው የመጣው ማለት ነው. it is the form of respiration. okay ከኔ ነው። ውሃው ከየት ነው የመጣው? ውሃው መቼም እኔ ውሃ አልሰጣቸውም አይደለ? of course ላጠጣቸው እችላለሁ ግን ቤዚካሊ ተጠቅመውት ምን ለማለት የሚፈልጉት ነገር ፕሮዲዩስ ለማድረግ ከየት ያመጡታል? ከስር አይደለ? root from the root system from the soil ምን ያደርጋሉ? ውሃ uptake ያደርጋሉ ማለት ነው. and guess which structure is going to be used? xylem is going to be used ማለት ነው for the water uptake from the soil to synthesize this glucose molecule
ይሄኛው ውሃ የሚመጣው ከስር ስለሆነ ከስር ደግሞ የሚያወጣው ወይም አፕቴክ የሚያደርገው it is a xylem ማለት ነው ኦኬ xylem ነው ከዛ ውሃው ወጣ በዛይለም ተጠቅመን ማለት ነው then the carbon dioxide እኔ ሰጣቸዋለሁ I'm a really giver I'm a good giver so they also give me back oxygen at the same time it's a give and take hold okay so ውሃ ከስር ካርቦን ዳይኦክሳይድ እኔ ሁለቱ አንድ ላይ ሚክስ ይሆኑና ያው ግሉኮስ ማለት ነው ለኢነርጂያቸው የሚጠቀሙትን ግሉኮስ ይሰጣሉ አዲሽናሊ ሌላም ጥቅም አላቸው ዋተር አፕቴክ ብቻ አይደለም ኦኬ ዋተር አፕቴክ ብቻ አይደለም ሌላስ ስትራክቸራቸው ወይም ሼፓቸው ሜንቴን እንዲሆን ያደርጋል ኦኬ ሜንቴን ሆኖ እንዲጠብቅ ያደርጋቸዋል ማለት ነው ስትራክቸራቸው ሜንቴን ሆኖ እንዲቆም ማለት ስትራክቸራቸውን መዋቅራቸውን ሳያጡ ባሉበት እንዲቆሙ ጠንክረው ቀጥ ብለው እንዲቆሙ ስትራክቸራሊም ሰፖርት ያደርጋል ማለት ነው ከዛስ ደግሞ እዚህ ጋር ከጎኑ ደግሞ ፍሎወም የተባለ ስትራክቸር አለ አሁን ካርቦን ዳይኦክሳይድ ከኔ ውሃ ዛይለምን ተጠቅመን ከስር አወጣን አይደለ እዚህ ጋር ማን አፕን ያደርጋል ላይት ፎቶ አያችሁ ፀሐይ ማለት ነው ኦኬ ፀሐይን እንጠቀምና ሁለቱን አዋህደን and guys now we're going to form a glucose molecule ማለት ነው glucose molecule እንሰራለን right glucose molecule እንሰራለን ማለት ነው so basically ይሄንን glucose molecule ከሰራን በኋላ አንድ ቦታ እንዳይከማች እያንዳንዱ ሴል በፈለገው ወይም ደግሞ በፈለገው ሰዓት ወደ ተለያየ ፓርት እንዲሄድ ከሚያደርጉ ስትራክቸሮች የፕላንት ስትራክቸሮች መሃል phloem is the most common one or the most important one ግሉኮስ ተመረተ ለምሳሌ let's say እኔ እንደ ዛፍ ኦኬ basically እነዚህ ብራንቾቼ ናቸው so let's say it's my right branch ወይም ደግሞ the right hand needs ግሉኮስ በዛ ሰዓት ግሉኮስ አስፈልጎታል የሆነ ሴል የሆነ ታይም ላይ ግሉኮስ አስፈልገው ማን ነው ወደዚህ ከዚህ ጋር ኮኔ የተከማቸው ከዚህ ወደዚህ ትራንስፈር እንዲያደርግ የሚያደርገው it is phloem ማለት ነው then to the left side ይሄ ደግሞ ሳይድ በፈለገ ሰዓት ወደዚህ እያንዳንዱ ሴል ባስፈለገው ሰዓት ግሉኮስ በተገቢ ሁኔታ እንዲደርሰው ከሚያደርጉ የፕላንት ስትራክቸሮች መካከል phloem is the second one ማለት ነው ኦኬ ከዚህ ውጪ እንዴት አንደርስታንድ እናደርጋቸው ነበር እነዚህ ስትራክቸሮች እንደዚህ አይነት ጥቅም እንዳላቸው እንዴት ማወቅ እንችል ነበር let's go to the other one stomata you have another called stomata ይሄ ደግሞ ልክ እንደ አሳ ላይ እንዳለው ጊል these are small openings ኦኬ small openings ናቸው ምን ላይ የሚገኙ አልኳችሁ ፕላንቶች ላይ የሚገኙ small openings ናቸው ማለት ነው እነዚህ ደግሞ ለምን ያገለግላሉ ትራንስፓይሬሽን ላይ ይጠቀምባቸዋል ማለት ነው ካርቦን ዳይኦክሳይድ ሰጥቻቸው ካርቦን ዳይኦክሳይዱን አብዞርብ የሚያደርጉት በእነዚህ ስትራክቸር ነው ካርቦን ዳይኦክሳይዱ በዚህ ስቶማታ በተባለው ስትራክቸር ይገባል ኦኬ at the same time ምን ግሉኮስ ፕሮዲዩስ ከተደረገ በኋላ ኦክሲጅን ደግሞ ይወጣል ማለት ነው ኦክሲጅን በዚህ ይወጣና ማን ይወስደዋል እናንተ እኔ ኦኬ አስ ኦክሲጅን አውት ይሄኛው ኢን ወደ ውስጥ ይገባል ማለት ነው ይሄን ትራንስፓይሬሽን የመቀየር ቦታ ሪፕሌስመንቱን ፋሲሊቴት የሚያደርገው የፕላንት ፓርት it is stomata ማለት ነው we can continue cuticle air space cuticle ምን ማለት ነው it is waxy የሆነ ሰብስታንስ ነው ፕላንቶች ላይ ያለ ማለት ነው ይህ ደግሞ ፕላንት ሴሎቹ በጣም ብዙ ውሃ ሉዝ እንዳያደርጉ አካባቢ አየሩ በሞቀ ሰዓት ቴምፕሬቸሩ ከፍ ባለ ሰዓት ውሃ ኤክሰሲቭሊ ሉዝ እንዳያደርጉ ከሚያደርጉ ስትራክቸሮች መካከል cuticle it is a waxy የሆነ ልክ እንደ ዋክስ ማለት ነው ዋክስ ማለት ልክ ሻማ ሲቀልጥ ያለው ስትራክቸር without waxy substance እንደዚህ አይነት ስትራክቸር waxy substance ኦኬ waxy substance ነው ማለት ነው so basically እነዚህ ስትራክቸሮች እንደዚህ አይነት ጥቅም አላቸው ፕላንቶች ፋንክሽን የሚያደርጉት በእንደዚህ አይነት መንገድ ነው የሚለውን ያወቅነው thank God to a microscope ማለት ነው እነዚህን ስተዲ ለማድረግ microscope helps ማለት ነው ኦኬ in ዲቴይሎቻቸውን እዚህ ጋር እንደምትመለከቷቸው እያንዳንዱ ስትራክቸር እንደዚህ አይነት ፋንክሽን አለው ይሄን እንደሚያወቅ ነው በማይክሮስኮፕ ነው ማለት ነው ይሄንን ቅጠሉ ላይ ልናየው እንችል ነበር እዚህ ላይ እንመለከተው እንችላለን impossible right it was impossible ማለት ነው so ማን ጠቀመን ማይክሮስኮፕ ፕላንቶችን ብቻ ለማጥናት አይደለም አኒማሎችን ለማጥናት ማይክሮኦርጋኒዝሞችን ለማጥናት whatever it is ባይናችን የማናየው ነገር የበለጠ አይተነው አንደርስታንድ እናደርገው ከሚረዱን ኢንስትሩመንቶች መካከል ማይክሮስኮፕ is one of them ማለት ነው okay is one of them very good our last point of discussion እንዳልኳችሁ ይሄንን ተጠቅመን ደግሞ ምኖችን አንደርስታንድ እናደርግ ያደርጋል commonly ስለ በሽታ ሲታሰብ ምንድነው አምሯችሁ ላይ ይመጣው ለምሳሌ እኔ ማሳሎ ጀምር ወይስ when I say disease in general what is the first thing አምሯችሁ ላይ ይመጣው ስለ በሽታ ሲታሰብ especially ከጀነራል ሳይንስ አስፔክት ወይም ከባዮሎጂ አስፔክት whatever it is ስታስቡት እኔ ፐርሰናሊ ለምሳሌ በሽታ ስትሉኝ የመጀመሪያ አእምሮ ላይ የመጣው ነገር it is ኢንፌክሽኖች ናቸው አእምሮ ላይ የመጡት ባክቴሪያ ቫይረስ ፕሮቶዛ ፈንጋይ እያለ ሁሉም ጎጂ ባይሆኑም አንዳንዶቹ በሽታ ያመጣሉ ራይት አብዛኞቹ እንደም ጠቀሜታቸው ከጉዳታቸው ያመዝናል so እንዳልኳችሁ ይቅርታ
እነዚህ ነገሮች አንደርስታንድ አድርገን የሆነ በሽታ አምጪ የሆነው ኢንፌክሽየስ ኦርጋኒዝም ምንድነው ለምንድነው ያ ዲዚዝ ሃፕን ያደረገው የሚለውን መቼም አይኔን ተጠቅሜ ላያቸው አልችልም አይደል ይሄማ ቢሆን እኔ ማንንም ሰው ዲያግኖስ ባረኩ ነበር አይደል መንገድ ላይ የሆነ ሰው ሲያስል አንተ የታመምከው ባክቴሪያ ነው አንተ የታመምከው ቫይረስ ነው ባልኩኝ ነበር ግን impossible ልበራ አልችልም አይደል the same thing I cannot see things with my naked eye what do I need a microscope አይደል I need a microscope ምክንያቱም ዲዚዙን አንደርስታንድ ሳረጋው ነው አይደል ዲዚዙን አንደርስታንድ ሳረጋው ይህ በሽታ የሚመጣው እንደዚህ ሳረግ ነው የሆነ እጅን ሳትታጠብ ስትበላ ነው ወይንም ደግሞ በአየር ነው የተላለፈው ዲዚዙን ሳቀው ነው መከላከያ መንገድ መፈጥረው ምክንያቱም እንዴት እንደሚተላለፍ ያላወቁትን በሽታ እንዴት ላከመው ይችላል how can I stop it it is impossible especially for doctors especially for pharmaceutical companies መድኃኒት ለሚያመርቱ ካምፓኒዎች ራሱ እንዴት ብለው ያመርታሉ አንድ ነገር የመጣው ሀ ወደ ላይ የሄደው በምንድነው በእንትን ከሆነ ሀ ወደ ላይ ሄደው በትራንስፖርት ከሆነ በመኪና ከሆነ ምን ማድረግ የአውሮፕላን ነዳጅ መግዛት ሴንስ አይሰጥም አይደለ ሴንስ አይሰጥም ወይም የጀልባ ነዳጅ መግዛት ሴንስ አይሰጥም ምክንያቱም በመኪና ሄደው የሚያስፈልገው የመኪና ነዳጅ ነው ወይም ከሀ ወደ ለ ሲሄድ የተጠቀመው መኪና ከሆነ የአውሮፕላን ጎማ ለዛ መኪና መግዛት ሴንስ አይሰጥም አይደለ ሴንስ የሚሰጥ ነገር ነው ማድረግ ያለብኝ ግን ያረኩት ምን ስለሆነ ነው የሄደበትን ሚንስ ስላወቅኩኝ ነው አይደል I just understood ከየት ወዴት እንደሄደ ምንን ተጠቅሞ የሚለው ማለት ነው ከሀ ወደ ላይ የሄደው በእግሩ ከሆነ የመኪና ፖሊሽ የሚደረግበት ይሄ ኤር ፍሬሽነሩን መግዛት ሴንስ አይሰጥም የተጠቀመው እግሩን ስለሆነ perhaps ጫማ ብገዛለት የበለጠ ሊጠቅመው ይችላል ጫማ ቢገዢላት የበለጠ ሊጠቅማት ይችላል ማለት ነው it is impossible first disease ወይም የሆነ ነገርን ኪውር ለማድረግ ከተፈለገ ምን ያስፈልጋል if you want to cure it first understand it አይደለ understand ማድረግ ያስፈልጋል right understand ማድረግ ያስፈልጋል so basically understand ለማድረግ ደግሞ ማን ይጠቅመኛል no brainer a microscope በአይነ ማየት አትችልም በአይንሽ ማየት አትችይም so by definition what do you need የሚያሳይሽን ነገር ወይም የሚያሳየን ነገር thank God they have invented a microscope we can see them and doctors are happy ማለት ነው surgeons whatever it is nurses doctors ሁሉም ሰው ዲዚዙን አንደርስታንድ ስላደረገ ፓቶፊዚዮሎጂን ስለተረዳ ነው አንድ ነገር እንዴት ነው ነገር የሚያመጣው የሚለውን ነገር መረዳት ስለቻለ መድኃኒት አምርተን እንከላከለዋለን ማለት ነው ደግሞ ትሪት እናደርገዋለን ለነዚህም እንዲሁም ከዚህም በላይ እያንዳንዱን ነገር አንስተን ብንማማር ሰዓት ባልበቃን ነበር እስከዛሬ ማይክሮስኮፕ የሰጠን ጠቀሜታ ማለት ነው ኦኬ it would be an impossibility so በዚህ ዲስከሽናችን ምንን ተመለከተን ስለ ማይክሮስኮፕ ዴፊኒሽን አወራን ፐርፐዙ ምንድነው የሚለው ነገር ተመለከተን በምን አይነት መንገድ ነው ለሶሳይቲው ኢምፕሩቭ ለሶሳይቲው ጠቀሜታ የሚሰጠው ምን ነገሮችንስ እንድናይ ይጠቅመናል ከዛ ሶስቱን ተርሚኖሎጂዎች እንድታስታውሷቸው ኦኬ ማይክሮስኮፕ ማይክሮስኮፒ and microscopic የሚሉትን ሶስት ተርሞች ነበር ያየናቸው ማለት ነው ቆይታችን ኢንጆይ እንዳደረጋችሁት ባለሙሉ ተስፋ ነኝ ስልካችሁን የምትጠቀሙ ቤተሰቦቻችን የቴሌግራም ቻናላችን ጆይን አድርጋችሁ ሀሳባችሁን ልታጋሩን ትችላላችሁ የዩቲዩብ ቻናላችን የምትከታተሉ ቤተሰቦቻችን ደግሞ ላይክ ኮሜንት ሰብስክራይብ እና ሼር እንደምን ጊዜውም የኛን ቪዲዮ ስትከታተሉ ስራችን እጅጉን አውስቶ ስለሚረዳን VPN አብታችሁን እንድትመለከቱ እንዲሁም አዳዲስ ቪዲዮዎችን ስለቅ በቀላሉ ልታገኟቸው የኖቲፊኬሽን በተናችሁን ቲን ማድረጋችሁን እንዳትረሱ ናፖሊዮን ተስፋዬ ነበርኩኝ በቀጣይ ቪዲዮ እስክንገናኝ ቸር ቆዩ